ሰላም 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 ውድ ፒጂያችን ተከታታዮች በዩቲዩብ በቴሌግራም በፌስቡክ አላችሁ ደህና ናችሁ? ዛሬ ዝጄላችሁ የመጣሁት እንግዲህ አራዲስ ቴክኖሎጂ ወደ እናንተ በማቅረብ መተዋወቀው ዩቲዩብ መኩነኝ። ዛሬ የመጣሁት ማስክን እንዴት በጣም ትንፋሽ ያጠረንና ወደ አይናችን ጋር ላብ ያመጣ ስለሆነ አሁን ያሉት ማስኮች እንዳለ ከፒሲ ጋር አገናኝተን እንዴት አየር ባለንበት ቦታ ላይ ሆነ እንዴት ኤር ኮንዲሽኑን ኮንትሮል እናረጋለን የሚለው አሁን የተጠቀምነው ማቴሪያል እዚህ ጋር ምንም ለአፋችን ጋር ምንም ጉዳት የማያመጡ ናቸው። በቃ ቀለል ያለሽ ነገራት ምንም እዚህ ጋር ብናየው ቦስት በኩል ያለው የፋኑ እንትን ምንም አይነካንም እና እቺ እንደ ሳምፕል ናት። በሌላ ጊዜ ስንገናኝ በደንብ አስተካክለን እንትን እንላለን እና በፈለግነው ሰዓት ማቆም በፈለግነው ሰዓት ማንቀሳቀስ እንችላለን። ለምሳሌ ይሄው እዚህ ጋር እቺ ፋኗ ናት። አርጌም ባሳየት እችላለሁ። ይሄ ልክ እንደ ስዊች ለመጠቀም አላለቀም ስራው። እና አሁን በጣም ኮምፎርት አለው። አፍ ላይ ምንም ችግር እንትን አይልም። ደግሞ እንደዚህ ድምጽ ያለ መሰማማት ምናምን ያለው እኔ ሲግናሉን በቀላሉ ለማውጣትና ለመሰማማት አንድ የሚገርም ክሬቲቪቲ ልንገራችሁ። ከፒሲው ሲርቅ ፋኑ ያቆማል። ዋየርለስ ኮኔክሽን ነው።